ጤና ይስጥልን ተመልካቾቻችን፣ ይህ ቼክ ቱቶሪያል ነው። በዛሬው ቱቶሪያላችን እንዴት ማይክሮሶፍት ኦፊስ 2019 ኢንስቴል ማድረግ እንደምንችል እናያለን። ማለትም ይህ ቱቶሪያል ለማንኛውም አይነት የኦፊስ ማይክሮሶፍት ኦፊስ ቨርዥኖች ሊሆን ይችላል። ከዚህም ማለትም ከ2019 በታችም ሆነ ለወደፊት ለሚመጡት ቨርዥኖች ተመሳሳይ የሆነ አጫጫን ስልት ነው። እናም በተከታዩ ቱቶሪያል እንዴት አክቲቬት ማድረግ እንደምንችል እናያለን። ለዛሬው ግን እንዴት ማይክሮሶፍት ኦፊስ 2019 መጫን እንደምንችል እናያለን ማለት ነው። ተመልካቾቻችን እናንተም ቻናላችንን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትዘንጉ። ለጓደኞቻችሁም ላይክ፣ ሼር፣ ሰብስክራይብ እንዲያደርጉ እንድትጋብዙ እንጋብዛለን። ቀጥታ ወደ ቱቶሪያል እናልፋለን ተመልካቾቻችን። ተመልሰናል ተመልካቾቻችን። ኦፊስ 2019 ለመጫን የሚያስፈልጉት ቅድመ ሁኔታዎች የሚከተሉት ናቸው። የመጀመሪያም አፕሊኬሽኑን ማውረድ ነው። ማለት ነው ዳውንሎድ ቀጥታ ከኦንላይን ማድረግ ትችላላችሁ። እንዲሁም በቴሌግራም ቻናላችን ቼክ ቱቶሪያልስ በሚለው ቻናላችን ላይ አስቀምጠናል፣ እዛ ላይ ማግኘት ትችላላችሁ። እንዲሁም በዩቲዩብ ገጻችን ላይ ዲስክሪፕሽን ላይ አስቀምጠናል፣ እዛ ማግኘት ትችላላችሁ። ስለዚህ ኦንላይንም በማግኘት ዳውንሎድ ማድረግ ትችላላችሁ። ስለዚህ በዚህ መልኩ ፋይላችሁን ዳውንሎድ ታደርጋላችሁ ማለት ነው። ከዚህ በኋላ የሚቀጥለው ምንድነው? ሁለተኛው ስቴፕ ዳውንሎድ ካደረጋችሁ በኋላ አንቲቫይረስ እና ኮኔክሽን ማጥፋት ይኖርባችኋል ማለት ነው። አንቲቫይረስ እና አቫስት እና ኤቪጂ ስማዳ የመሳሰሉትን ማጥፋት ይኖርባችኋል። ሁለተኛም አፕሊኬሽን ኮኔክሽን ማጥፋት አለባችሁ። ልክ እዚህ ጋር እንደታየው ኮኔክሽን ጠፍቶልናል ማለት ነው። ስለዚህ አሁን ደግሞ ሌላ አፕሊኬሽን ስለሌለ ያለው የዊንዶው ዲፌንደር ብቻ ነው። እሱን ክሊክ ታደርጋላችሁ ወይም ዊንዶው ዲፌንደር ብላችሁ ትጽፋላችሁ ታስክ ባር ላይ። በዚህ መልኩ ታገኛላችሁ። ስለዚህ አሁን ማኔጅ ሴቲንግ የሚለውን ትነካላችሁ። እሱን ከነካችሁ በኋላ ሪል ታይም ፕሮቴክሽን ማጥፋት ነው ማለት ነው። ስለዚህ ኦን አለ ታይም ፕሮቴክሽን። ስለዚህ እሱን ኦፍ ታደርጋላችሁ ማለት ነው። ልክ እዚህ ጋር እንደታየው ሁሉንም ኦፍ እያደረጋችሁ መሄድ ነው ማለት ነው። ስለዚህ ይሄ ምንድነው? አፕሊኬሽናችን ኪ ይጠይቀናል ይሄንን ካላደረግን ማለት ነው። ወይም በሌላ አባባል እንደ ቫይረስ አይቶት ይሄንንም ምን ያደርግብናል ማለት ነው? ፉል አክሰስ እንዳናገኝ ያደርገናል። ስለዚህ ፉል ኢንስቴል ማድረግ አንችልም ማለት ነው ይሄን ካላጠፋን። ስለዚህ በዚህ መልኩ አጥፍተን ጨርሰናል ማለት ነው። ስለዚህ አሁን ቀጥታ ወደ ኢንስታሌሽን የምናልፍ ይሆናል ማለት ነው ተመልካቾቻችን። እንግዲህም ልክ በዚህ መልኩ ከዳውንሎድ ስታደርጉት ከዩቲዩብ ቱቶሪያላችን ላይ ወይም ከቻናላችን ላይ ዳውንሎድ ካደረጋችሁ በኋላ በዚህ መልኩ ይኖራል። በአርቺቨር ነው አርቺቭ ማድረጊያውን አስቀምጠንላችኋል። እዛው ቴሌግራም ቻናሉ ላይ ማግኘት ትችላላችሁ። ስለዚህ ይሄንን አሁን ኤክስትራክት ታደርጉታላችሁ። በዚህ መልኩ ቼክ ቱቶሪያልስ በፎልደር መልኩ ኤክስትራክት ይሆናል ማለት ነው። ስለዚህ እሱን ራይት ክሊክ ነው ማድረግ የሚጠበቅባችሁ። ራይት ክሊክ ካደረጋችሁ በኋላ ቀጥታ ዊራር የሚለው ላይ ኤክስትራክት ቱ ቼክ ቱቶሪያል ማይክሮሶፍት በፎልደር መልኩ ያስቀምጠናል። ልክ እንደዚህ ማለት ነው። ስለዚህ ተመልካቾቻችን ከከፈትን በኋላ ፎልደሩን እናገኘዋለን። ስለዚህ እናንተም ፓስወርድ ሊጠይቃችሁ ይችላል። ስለዚህ 1 2 3 ብሉት ፓስወርዱን። በዚህ መልኩ ይሄንን ራይት ክሊክ ታደርጉታላችሁ ማለት ነው ፋይል። ስለዚህ አሁን ወደ ኢንስታሌሽን ገባ ማለት ነው። ስለዚህ ጠብቁት። ይሄ እስከ 10 ደቂቃ ሊፈጅ ይችላል በሚኒመም ማለት አሁን የአዲሶቹ ኮምፒውተሮች ፈጣን ስለሆኑ ከዛም በታች ሊሆን ይችላል፣ ከዛም በላይ ሊሆንባችሁ ይችላል። ስለዚህ ዋናው ስቴፕ ተመሳሳይ መሆኑ ብቻ እንድታውቁት ነው የሚፈልገው። ስለዚህ በዚህ መልኩ ኢንስቴል ማድረግ ትችላላችሁ ማለት ነው። ስለዚህ ተመልካቾች ያው መጥቷል። አሁን ኢንስቴል እያደረገልን ነው። ትጠብቁታላችሁ። እዚህ ጋር የሚያሳየው ምንድነው? ኤክስትራክት ፋይሉን የት እንዳለ ፋይሉን ኤክስትራክት እያደረኩ ነው የሚላችሁ። ስለዚህ የኛ አዲስ ቨርዥን ነው ጁን 2021 ይላል። ስለዚህ አዲስ ቨርዥን የመጨረሻው ቨርዥን እስካሁን ሰዓት ያለው ይሄ ነው። መስከረም 2014 ድረስ ተመልካቾች ያለው ቨርዥን ይሄ ነው። ስለዚህ የመጨረሻውን ቨርዥን ነው ኢንስቴል እያደረገን ያለ ነው። ቨርዥኑም 64 ቢት ነው። ስለዚህ እናንተ 32 ከሆነ በ32 ተመሳሳይ መጫን ትችላላችሁ። ስለዚህ
ብዙም አያሰጋም ማለት ነው። ስለዚህ እስከምንጨርስ መጠበቅ ነው ማለት ነው። እቺ የመጀመሪያ ፌዝ ናት። ሁለተኛው ፌዝ ኤክስትራክት ማድረግ ሲጀምር የዊንዶው በተኖች የዊንዶው አይነቶችን ነው የማይክሮሶፍት ፕሮዳክትን ያሳያቸዋል ማለት ነው። እነዛም ማይክሮሶፍት ወርድ፣ ማይክሮሶፍት ኦፊስ፣ ፓወርፖይንት፣ ፐብሊሸር እና የመሳሰሉትን ማለት ነው ኤክሴልን ጨምሮ ማለት ነው። ስለዚህ እነዚህን ሁሉ ሲጀምር ያው ኤክስትራክት አድርጎ ጨርሷል፣ ወደ ኢንስታሌሽን ገብቷል ማለት ነው። አሁን ሪዲ እያደረገ ነው ነገሮችን ሁሉ። ስለዚህ ጠብቁ። ተመልካቾቻችን አሁን ሪዲ አድርጎ ጨርሷል። አሁን ወደ ኢንስታሌሽን ይገባል ማለት ነው። ስለዚህ ፉል ማይክሮሶፍት ፕሮዳክትስ ዲስፕሌይ ያደርግልናል። ስለዚህ እሱን ጠብቁት፣ ሪፍሬሽ እያደረጋችሁ ጠብቁት። ይኸው አሁን መጣው። በጣም ጥሩ ተመልካቾች፣ ይህ ነው የማይክሮሶፍት ፕሮዳክትስ ማለት እነዚህ ናቸው። ስለዚህ እነዚህን በዚህ መልኩ ኢንስቴል ማድረግ ይጀምራል ማለት ነው። እዚህ ጋር ስለዚህ እንደ ጊዜው አይነት ከ6 ደቂቃ እስከ 10 ደቂቃ ሊፈጅባችሁ ይችላል ማለት ነው። ስለዚህ አሁን እያለቀ ነው፣ ጠብቁ። ስለዚህ ትንሽ ሲቆይባችሁ እንዳትደናገጡ፣ ዝም ብላችሁ ለቃችሁ ትሄዱን ትችላላችሁ። እናም ሌላም ተጨማሪ ስራዎችን ባትሰሩ ይመረጣል ለፍጥነት፣ ምክንያቱም የኮምፒውተራችሁን ራሙን ማስያዝ ስለማይኖርባችሁ ማለት ነው። ስለዚህ ተመልካቾቻችን አሁን እንደምታዩት ጨርሶልናል። ስለዚህ እዚህም ያው መልእክት ተልኮልን ኢንስታሌሽን ኢዝ ፊኒሽድ ብለናል። ስለዚህ እናመሰግናለን። ስለዚህ እኛውን ክሎዝ ማድረግ ነው። ስለዚህ ሴት ፉል ሴት ሆኖልን እኛውን ክሎዝ ማድረግ ነው ማለት ነው። ስለዚህ አሁን ክሎዝ እንበላት። በጣም ጥሩ ተመልካቾቻችን፣ ስለዚህ ተመልካቾቻችን የጫነውን እስቲ ማይክሮሶፍት ኦፊስ ወርድ፣ ማይክሮሶፍት ኦፊስ ፓወርፖይንት ኤንድ ማይክሮሶፍት ኦፊስ ኤክሴል ወርክሺትን ከፍተን፣ ስለዚህ ከዚህ እንጀምር። ይሄ ወርክሺት ነው። ሁለተኛ ደግሞ ፓወርፖይንት እናምጣ። ማይክሮሶፍት ፓወርፖይንት እቺ ናት። ያው ሪኔም እያደረግን ነው ስለሆነ ችግር የለውም። አሁን ደግሞ ወርድን እናምጣ። በጣም ጥሩ። ስለዚህ በዚህ መልኩ ወርድ፣ ፓወርፖይንት ኤንድ ኤክሴል ወርክሺት ታወጣን ማለት ነው። ስለዚህ ሁሉንም ከፍተን እናያቸው ይስሩ አይስሩ ማለት ነው። ስለዚህ አሁን ኤክሴል እየከፈተልን ነው።
ወርድ ደግሞ ይከፍታል። ተመልከቱ ፓወርፖይንት ፎንቱ ራሱ ደስ ይላል ስታይ። ይሄ 2019 አዲስ ፊቸሮችን ይዞ መጥቷል። ስለዚህ እሱን እየተጠቀማችሁ ኢንጆይ እንድታደርጉ ጋብዛችኋለሁ ተመልካቾቻችን። እስቲ ስለ ስላይዱ ስላይድ መስራት እንዴት እንደሚቻል በሁለተኛ ቱቶሪያል ላይ አስቀምጠናል። ዩቲዩብ ቻናላችን ላይ ማየት ትችላላችሁ። እሺ ተመልካቾቻችን ይህን ይመስላል ቱቶሪያላችን። እስቲ አሁን ደግሞ አንዱን ፕሮዳክት ይዘን ማለትም ፓወርፖይንት ላይ ያሉት ፊቸሮችን ዲዛይን ውስጥ ገቡና የስላይዶቹን አይነት መቀየሪያ መንገዶች ምን እንዳሉ የምታዩት ቴሞች ናቸው። የተለያዩ ቴሞች እነሱንም የተለያዩ ቫሪያንት መጠቀም ትችላላችሁ። አሁን እዚህ ጋር በቡኒ መልክ፣ በግሬ መልክ፣ አሁን ደግሞ ሰማያዊውን ወደ ቀይ እንቀይር፣ ወደ ቢጫ፣ ወደ በፈለግነው መልኩ በዚህ መልኩ ማኒፑሌት አድርገን መጨረስ እንችላለን ማለት ነው። ይሄ የፓወርፖይንት ነው። ኤክሴልም እዚህ ላይ መስራት ትችላላችሁ ማለት ነው። ተመልካቾቻችን ይሄ ደግሞ የወርክሺት ኤክሴል ነው። ኤክሴልም የፈለጋችሁትን ጽሁፍ መጻፍ ትችላላችሁ። ለምሳሌ ግሬድ እንዴት እንደሚጻፍ፣ ስሎፕ እንዴት ማግኘት እንደሚቻል፣ ግራፍ እንዴት መጻፍ እንደሚቻል፣ ቴብል እንዴት መጻፍ እንደሚቻል ማለት ትችላላችሁ። አሁን ደግሞ የወርድ ነው። እዚህ ላይ ፎንት ናት፣ ወርኪንግ ፕሊት ናት። ስለዚህ ይህን ይመስል ነበር ተመልካቾቻችን። ስለዚህ እስካሁን ድረስ ስለተከታተላችሁን እናመሰግናለን። በቀጣይ ቱቶሪያል እስከምንገናኝ ማለትም እንዴት ማይክሮሶፍት ኦፊስን እና ዊንዶውስን አክቲቬት ማድረግ እንደሚቻል ማለትም ዊንዶውስ 10 እና ሌሎችንም አክቲቬት ማድረግ እንደሚቻል እናያለን። በቀጣይ ቱቶሪያል እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። እናንተም ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትዘንጉ። እስከዛው ድረስ መልካም ቆይታ